ባሳለፍነው ሳምንት መጨረሻ በሶሻል ሚዲያ ላይ መነጋገሪያ ከነበሩ ጉዳዮች አንዱ የዚህ ሰርግ ጉዳይ ነው። በተለይ ማን ነው ያገባው ሚለውና በዚህ ሰርግ ላይ የነበሩ የውድ መኪኖች ጉዳይ። ይሄ በሚሊኒየም አዳራሽ የተደረገውና ከ2500 በላይ ሰዎች የተገኙበት ሰርግ የሼህ መሐመድ አላሙዲን ወንድም ልጅ የሆነው መሐመድ ሰይድ አላሙዲንና ኑዋራ አሊ መሐመድ ሰርግ ነበር። በዚህ ሰርግ ላይ ሙሽሮቹ 3 አይነት የሙሽራ መኪኖችን ሲጠቀሙ ታይተዋል። የመጀመሪያዋ እቺ 5 ሚሊዮን ብር ዋጋ ያላት የ2001 ሞዴል የሆነችው ሼቭሮሌት ኮርቬት ኩፕ የተባለች መኪና ነች። ሁለተኛው ደግሞ ይሄ በምስሉ ላይ የምትመለከቱት ክራይስለር 300 የተባለ 5 ሚሊዮን ብር ዋጋ ያለው መኪና ነው። ሶስተኛው የዚህ ሰርግ ድምቀት የነበረውና ሙሽሮቹም እንደ ዋና የሙሽራ መኪናነት ሲጠቀሙበት የነበረው ይሄ የምትመለከቱት የ2024 ሞዴል የሆነው 50 ሚሊዮን ብር ዋጋ ያለው ሮልስ ሮይስ ስፔክተር የተባለ መኪና ነው። ሌላው በዚህ ሰርግ ላይ አጃቢ ሆነው ከታዩ መኪኖች መካከል ይሄ የምትመለከቱት የ8 ሚሊዮን ብር ዋጋ ያለው የ2023 ሞዴል ሼቭሮሌት ካማሮ መኪና ነው። በዚህ ሰርግ ላይ ሚዜዎቹ ደግሞ የተጠቀሙት እነዚህ የምትመለከቷቸው የ18 ሚሊዮን ብር ዋጋ ያላቸው የ2024 ሞዴል የሆኑ ማርቸዲስ ኤስ ክላስ መኪኖች ነው። አስቡት፣ እነዚህ ዋጋዎች በጠቅላላ መኪኖቹ ኢትዮጵያ ውስጥ ከመግባታቸው በፊት ያለ ዋጋ ነው። ያ ማለት ታክስን አይጨምርም። ኢትዮጵያ ውስጥ እንደምታውቁት ታክስ እስከ 100% ድረስ ይከፈላል። ስለዚህ እነዚህ መኪኖች ኢትዮጵያ ውስጥ ሲገቡ ታክስ ከፍለው ከሆነ የነገርኳችሁን ዋጋ ደብል ነው ማለት ነው። ታክስ ሳይከፍሉ ኢትዮጵያ ውስጥ ገብተው ከሆነ ደግሞ ያው የነገርኳችሁ ዋጋ እንዳለ ነው ማለት ነው። ለማንኛውም ቻናሉን ፎሎ ማድረግ አትርሱ።